አሁንም 43 ኢንች ኔቪ ነው ኔም ቻይና ቲቪ ነው ተመሳሳይ ነው ባክ ላይት ኖርማል ነው ቲቪ ሙሉ ለሙሉ ይሰራል ባክ ላይት ኔቪ ይበራል ታላችሁ ያ ባክ ላይት በርቷል ኔም ተመሳሳይ ነው እንደውል ጊዜ ነው እንፍታና እንየው እሺ ተከፍቷል ይሄኛው እንደ ሌሎቹ አይደለም ይለያል ማለት ቲኮን የለውም ስለዚህ በመጀመሪያ መሰረታዊ ነገሮችን ነው ቼክ የምናረገው ለምሳሌ ወደዚህ ቲኮን ምን ያህል ቮልቴጅ ይገባል የሚለውን እንይ እስኪ ግራውንድ እንይዛለን ከዛ ግራውንድ ይዘን 12 ቮልት መግባትና ለመግባቱን እናረጋግጣለን ወሽ ግራውንድ ይገና 12 ቮልት ገብቷል ከዛ በመቀጠል ቪጂኤችን ሄደን ቼክ እናረጋለን እንደምታዩት አሁን ቪጂኤች ላይ እየገባ አይደለም ከዛ ቪጂ VGL ለም ቼክ እናረጋለን VGHF ሎን ብታ ከዛ ድጋሚ VGL ላይ እንገባለን እዛ አካባቢ ዙም አድርገው ሲደርስ ወደዚህ አካባቢ VGL ፕሪንቷ እንደምትታያችሁ እዚች ጋር VGL ፕሪንት ትላለች እቻት VGL እዚህ ጋር ነው እዚህ ጋር ደግሞ VGH ይላል የለም ከዛ AVDD ደግሞ ሚላለ 3.3 ነው አሁን እንደምታዩት እዚህ ሜትሩ ላይ ቪዲዲው 3.3 በስነ ስርዓት እያወጣ ነው ስለዚህ ኖርማል ነው ማለት ነው ግን ቪጂኤል እና ቪጂኤች ቪጂኤል ኔጌቲቭ 7 ቪጂኤች ደግሞ ከ26 እስከ 32 ቮልት ማውጣት ያለበትን እያወጣ አይደለም በምን ችግር እነዚህ ነገሮች እንዲ እንዳለ እስኪ እናየዋለን እሺ ቢኮም የለውም እሺ አሁንም VDD ያውጣ ነው እነዚህ ስለዚህ ምን እናረጋለን መጀመሪያ ቲቪውን ፓወር ኦፍ እናረጋለን አሁን ባክ ላይት እየበራ ነው ኦፍ አረግነው ቲቪውን ከዛ እሺ እንደዚህ እናርክ የአንደኛውን ፓኔል እናቋርጠው ይሄን ፓኔል አቋርጠዋለሁ አቋርጨዋለሁ ከዛ አሁን ቲቪውን አበራዋለሁ ቀደም VGL እና VGH ላይ አላውጣም ያለውን አሁን እስኪ ያወጣ ላይ ያወጣ ምን ሚሊዮን ቼክ እናረጋለን አሁን VGL ለገባው VGL እሺ VGH አሁንም ማላውጣ ከዛ VGL ለማላውጣ VGH VGL ለማላውጣ እንደቀደሙ VDD ምናምን እየሰራ ነው ሁሉም በስነ ስርዓት እየሰራ ነው እሺ ከዛ ኮኔክተሮቹን ይቀርታ ካፖቹን በሚገባ ሾርት ያለውና የሌለውን ታያላችሁ
ከዛ ተጋግሉ እነዚህ እዚህ ጋር ሾርት ያላችሁ አሉ መታያቸው ይሄ ሾርት ነው ያው እንደምታዩት የእግር ሾርት ነው እዚህ ጋር አምጣው የእግር ሾርት ነው ስለዚህ የሚቀየረው ኤ ካፕ ነው ማለት ነው ላይት ነው ወይ እዛ ይሰራል ሰና ከዛ ሲሊኬቱን እንይ መጀመሪያ ኮንቲኒቲው አለቀቀች አለቀቀች የሚለውን ቼክ እና ያው እንደምትረክ ምንም የለውም ኮንቲኒቲ ለቋል ከዛ ስቲቪውን እናብራው ታና ስቲቪው ያው የዘጋችሁ ቺናት እቺ ካምፓይ ሰራን የዘጋችሁ ሾርት ናት ከዛ ቀደም ስንለካ ቪዲዮ ለና ቪዲዮ እች ላይ ምንም አይነት ሰዓት አይወጣም ግራውንድ ይዘናል አሁን ቪዲዮ እች ላይ ያው ሜትር ላይ እንደምታዩት 28 ያመጣ ነው ኖርማል ነው ከዛ እዚህ ጋር ደግሞ ቪዲዮ ላለች እቻት ቪዲዮ ለ ኔጌቲቭ 5 ያመጣች ነው ስለዚህ ቪዲዮ ተስተካክሏል ማለት ነው እስቲ እንየው ገልብጠን ያው እንደምትይዝ ኖርማል ነው አስተካክሏል ይህን ይመስላል አስተያየት ካላችሁ ኮሜንት ላይ ጻፉልኝ ያው ፎሎ እያደረጋችሁ ደግሞ ይቅርታ ሰብስክራይብ አድርጉኝ እናመሰግናለን።